ሰላም ሰላም ተመልካቾቼ እንደምን ዋላችሁ። ዛሬ ይዤላችሁ የቀረብኩት መኮረኒ በአትክልት የሚሆን ለልጆች የሚሆን ምግብ ነው። እዚህ ጋር እንግዲህ ምን አለኝ የማዘጋጅበት ነጭ ሽንኩርት አለኝ፣ እርድ አለኝ፣ የተከተፈ ሽንኩርት አለኝ፣ እዚህ ጋር ድንች አለኝ፣ ውሃ ውስጥ አድርጌው ነው፣ ካሮት አለኝ፣ ጨው አለኝ፣ እንዲሁም መኮረኒ እና ዘይት አለኝ ማለት ነው። አሁን ወደ ስራችን እንገባለን። እንደተለመደው በመጀመሪያ ድስታችንን እናግላለን ማለት ነው። እሳቴን ኦን አረጋለሁ። ድስታችንን ከጋለልን በኋላ ዘይታችንን እንጨምራለን። ዘይቴን ጨምሬያለሁ። ድስታችን ከጋለልን በኋላ ሽንኩርታችንን እንጨምራለን። ከአንድ ደቂቃ በኋላ ተመልሰን እንገናኛለን። ድስታችን ግሎልናል። ቀጥለን ሽንኩርታችንን እንጨምራለን ማለት ነው። እዚህ ጋር አዘጋጀነው አለ። ከ3 ደቂቃ በኋላ ተመልሰን እንገናኛለን። ተመልካቾች ከ3 ደቂቃ በኋላ ተመልሰን መጥተናል። ያው እኔ በመሃል እያየሁት ነው። ቀጥለን ያዘጋጀነውን እዚህ ጋር ነጭ ሽንኩርት አለን፣ እሱን እንጨምራለን። ቀጥለን እርዳችንን እንጨምራለን። ቀጥዬ ካሮቱን እጨምራለሁ ማለት ነው። ብዙ አይደለም፣ ትንሽ ብቻ ነካ ነካ ለማድረግ ያክል ነው፣ ሾርባ ስለሆነ። ከ2 ደቂቃ በኋላ ተመልሰን እንገናኛለን። ተመልካቾቼ ተመልሰን መጥተናል። አሁን ድንቼን አጥምጥቼ ያለሁ ድንቼን እጨምራለሁ ማለት ነው። ከ3 ደቂቃ በኋላ ተመልሰን እንገናኛለን። ቀጥለን ውሃችንን እንከልሳለን ማለት ነው። ውሃ አሁን የምንጨምርበት ምክንያት ምንድነው? እንዳይቦካብን ነው ድንቹ። ስለዚህ አሁን እንጨምራለን ማለት ነው። በኋላ ከመኮረኒው ጋር አብሮ ይበስላል ማለት ነው። ውሃችን እስኪፈላ ድረስ እንጠብቅና ተመልሰን እንገናኛለን። ውሃችን ፈልቶልናል። አሁን መኮረኒያችንን እንጨምራለን። መጀመሪያ ጨውን እንጨምራለሁ። እዛ ያዘጋጀነው መኮረኒ እንጨምራለን ማለት ነው። መኮረኒያችን እስኪበስል ድረስ እንጠብቅና ተመልሰን እንገናኛለን ማለት ነው።
ምግባችን ደርሷል። እሳቴን አጥፍቻለሁ። አሁን ወደ ገበታ ላይ አድርጌ እንገናኛለን ማለት ነው። ተመልካቾቼ እንግዲህ ወደ ገበታ አቅርቤዋለሁ። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ፣ ላይክ፣ ሼር እንዳትረሱ። አመሰግናለሁ። ለስለስ ያለ ምግብ ነው። በቀላሉ ሊመገቡልን ይችላሉ ማለት ነው።